በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ዝምታ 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 ዝምታው ለምነው እጆቼን ዘርግቼ እንባዬን ሳፈሰው እጆቼን ዘርግቼ እንባዬን ሳፈሰው ዝምታ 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 ዝምታው ለምነው እጆቼን ዘርግቼ እንባዬን ሳፈሰው እጆቼን ዘርግቼ እንባዬን ሳፈሰው።
የትምህርታችን መነሻው ልዩነት በሚል ጡምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ከተናገረው በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 7 ላይ ነው። ልዩነት በዚህ ዓለም ላይ ብዙ ልዩነቶች አሉ። በልዩነቱ ደግሞ በመልካም ነገር እንድንጠቀምባቸው ብዙ ልዩነቶች አሉ። ሰይጣንና ሰራዊቱ ደግሞ ልዩነትን ለክፋት ያደርገዋል። ለምሳሌ ያህል የአሕዛብ አማልክት የሰዎች ስራ ናቸው። አሕዛቦች የሚያመልኳቸው አማልክት የሰዎች ስራ፣ አናጢዎች፣ አንጥረኞች፣ የጠረቡት፣ የለፉበት፣ የደከሙበት፣ የጥጃ፣ የፀሐይና የጨረቃ የሰው ምስል ነው የሚያመልኩት። መዝሙረኛው ዳዊት በመዝሙር 13 ቁጥር 7 ተናግሮታል። የአሕዛብ አማልክት የሰዎች ስራ ናቸው፣ ነገር ግን አምላክ ብለው ያምኑባቸዋል። ሌላው ደግሞ ቅድም እንዳያችሁት ቆሌ በመባል የተለያየ ስም ሰጠው። በቤትና በማጀት በሬ እየለዩ ዶሮ እያዞሩ በግ እያረዱ የሚያመልኩትና ድሪውን ሳንቃውን ካባውን ሰጠው አምላክ የእናት የአባቴ አምላክ ብለው ያመልኩታል። ይህ ሁሉ የአጋንንት ሴራ ነው። ልዩነቱን ተመልከቱ። እኔና የእናንተ ፈጣሪ ግን ሰማይና ምድር ሳይፈጠር የነበረ ዓለምን ፈጥሮ የሚገዛ ዓለምን አሳልፎ የሚኖር ነው። ታላቅ ልዩነት ፍጡርን ፈጣሪ ብሎ ያውም ሰይጣንን ማምለክ ታላቅ ልዩነት ነው። ስንፍናም ነው፣ ድክመት ነው። ሁሉን የፈጠረ ጌታ እያለ ለፍጡር ከፍጡርም ደግሞ ለዛ ለቀድሞ ጠላታችን ለአዳምና ለሔዋን ጠላት ለሁላችንም ጠላት ፈጣሪውን ክዶ ሳይፈጥር ፈጥር ያለው ሳይሰራ ሰርቻ ያለው እኔ አምላክ ነኝ ብሎ ውሸቱን ሐሰቱን ተናግሮ አምላክነቱን ሽቶ ለወደቀው ለሰይጣን መንበርከክ ታላቅ ልዩነት ነው። ይህንንም አስተውላቸው ያሉ አምላካችን በሰማይ ከሰማያትም በላይ ባሉት ሰማያት የሚኖር ሰማይና ምድር የማይወስኑት በአውሎ ነፋስና በወጀቡ መካከል መንገድ ያለው ደመና የእግሩ ትቢያ የሆነ መባረቅ ነጎድጓዶችን የሚያዝዝ ማዕበሉን ጸጥ የሚያደርግ የነገስታት ንጉሥ የኃያላን ጌታ ነው። ይህን እያያችሁ እንዲያውም የሚለው ምን መሰላችሁ? እግዚአብሔር አምላክህን ነው ያለ። እንዲያው ብቻ እግዚአብሔር ብሎ መጥራት አመልካለሁ ብሎ ማምለክ ብቻ ሳይሆን እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ልብህ ውደድ ነው ያለ። የምታመልኩት ሁሉ እግዚአብሔር ማለት በቸገረ ጊዜ መጥራት ሳይሆን ወይም ደግሞ እኔ ክርስቲያን ነኝ ብሎ መንደላቀቅ ሳይሆን እግዚአብሔር አምላካችን የምንወደው እስከ ሞት ነው፣ እስከ ነፍስ ቅታ በአጠቃላይ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሀሳብህ ማለት ምንም ሀሳብ ሳይቀላቀል መሬታዊና ዓለማዊ ሀሳብ ሳይቀላቀል ፍቅረ ንዋይ ሳይቀላቀል ስለ ገንዘብ ሳትጨነቁ ካልሆነ አንድ ሰው ለሁለት ጌቶች አይገዛም ይላል ማቴዎስ ምዕራፍ 6 ቁጥር 24 ላይ። ገንዘብ የሚወድ ሰው እግዚአብሔርን አያስደስተውም፣ እግዚአብሔርን አያመልከውም። ገንዘቡን እንደ ጣዖት እያመለከ ይህን ያህል ብር አለኝ ወይም ደግሞ ገና ለማግኘት ይህን ህዝብ እያታለለና እያጭበረበረ ገንዘብ ከወደደ ለፈጣሪው ፍቅር የለውም፣ ለወላጆቹ ፍቅር የለውም፣ ለቤተሰቡ ፍቅር የለውም፣ ለአገሩ ፍቅር የለውም፣ ለህዝብ ፍቅር የለውም። ገንዘብ የሚወድ ሰው ልዩነቱን ተመልከቱ። እግዚአብሔርን የሚወድ ሰው ከሆነ እግዚአብሔርን ነው። እግዚአብሔርን ወዶ ደግሞ አያበለውም አያጠጠውም። እግዚአብሔርን ወደደ ማለት ልዩነቱ ማለት እግዚአብሔርን ያመልካል፣ አምላኬ ብሎ ያመልከዋል፣ ይጠራዋል፣ ያመሰግነዋል። ህዝቡን የእግዚአብሔርን ፍጥረት ደግሞ ያገለግላል። ልዩነቱ ልዩልኝ። እግዚአብሔርን የሚወድ ሰው ፍጹም ክርስቲያን የሆነ ሰው ለህዝቡ ይጨነቃል። ለእናቱ ብቻ አይደለም፣ ለአባቱ ብቻ አይደለም፣ ለቤተሰቦቹ ለዘሩ ብቻ አይደለም። ዘረኝነት የለም በእግዚአብሔር ቤት። ፍጹም እግዚአብሔርን የሚያመልክ ሰው ከሆነ የለም እንጂ ቢኖር
እሱም እግዚአብሔርን የሚያመልክ ሰው ከሆነ በጠቃላይ ስጋ ለባሹ ሁሉ ነው የሚያከብረው። መንፈሱ የሚያዝዝህ ቅዱስ መንፈስ ላንተን ተቆጣጥሮ እንድትሰራ የሚያደርግህ ስጋ ለባሹ ሁሉ እንድታከብር ነው። ሰውን ደግሞ በተለየ መልኩ እግዚአብሔር በመልኩ ስለፈጠረው ከላይ እግዚአብሔርን ከታች ሰውን ከሰው በታች ደግሞ እንደየስረ ቅደም ተከተሉ ለፍጥረቱ ሁሉ ራእይ እንድታረጉ ነው። ልዩነቱን ዝም ብሎ ክርስቲያን ነኝ ብቻ አይደለም፣ ዝም ብሎ ሰው ነኝ ማለት ብቻ አይደለም። ሰው በመሆናችን በሰው መካከል ብዙ ልዩነት አለ። የመልክ፣ የቁመት፣ የንግግር፣ የድምፅ ልዩነት አለ። የአስተሳሰብ ልዩነት አለ። በሰው እንኳን ይሄ ሁሉ ስጋ ለባሽ ሁሉ እኩል አይደለም። ቢመዘን በክብደት ላይና ታች ነው፣ በቁመት ላይና ታች ነው፣ በውበት በአስተሳሰብ ላይና ታች ነው። አንዱ አዘብት ወደ ታች ወደ ሲኦል የወረደ አስተሳሰብ አለ፣ የወደቀ ለሀገር የማይበጅ ለራሱ የማይጠቅም ለቤተሰብ የማይሆን የወደቀ አስተሳሰብ አለው። እንኳን ከምድር ከምድር የወደቀ ሲሆን የወደቀ አንዳንዱ ደግሞ ወደ ሰማይ የመጠቀ ታላቅ አስተሳሰብ አለው። ለራሱ ለቤተሰቡ፣ ለሀገሩ፣ ለመልክዓ ምድሩ፣ ለፈጣሪውም ለፍጡርም የሚጨነቅ አስተሳሰብ። ይሄ ሁሉ ልዩነት ነው፣ ታላቅ ልዩነት። ሰው በመሆኑ ብቻ ሰው አይደል። ታዲያ ሰውማ ዳዊት የወለደውን ልጁን ልጅ ሆይ ሰው ሁን ያለው ሰው አይደለም ሰለሞን እንዴ? ልጄ ሰለሞን ሆይ ያለው ሰው ሁን። በአንደኛ ነገሥት ምዕራፍ 2:1 ላይ ልጁን ሰለሞንን አቀረበና ሲባርከው ሲመርቀው ልጄ ሰለሞን ሆይ ሰው ሁን አለ። ፍቅረን ዋይን ተው፣ ተንገባ ትውለድ፣ ዝሙትን ተው፣ አጋት አትስራ። እግዚአብሔር አምላክን የሙሴን ሕግና ስርዓት ጠበቀ። አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር። ልጄ ሰለሞን ሆይ ሰው ሆይ። ስለዚህ ሰው የሆነ ሁሉ እኩል አይደለም። ለምሳሌ እኔ ከመካከላችሁ ከሁሉ ሁሉ የማንስ በትምህርት በእውቀት በተፈጥሮ ከመካከላችሁ ሳንስ፣ እግዚአብሔር ደግሞ በመካከላችሁ እንድቆም መሪያችሁ፣ አስተዳዳሪ፣ አስተማሪያችሁ፣ እረኛ የመንጎች በዚህ ገዳም ውስጥ የመንጎች እረኛ እንደሆነ አደረገኝ። እኔም ሰው ነኝ፣ እናንተም ሰው ነው። ከዚህ ውስጥ ደግሞ ራሱን የማይጠብቅ ሰው ይኖራል። ተመክሮ የማይሰማ ተነግሮ የማይገባው ተምሮ በትምህርት የማይለወጥ እንኳን ለሀገር እንኳን ለወገን እንኳን ለገዳም እንኳን ለደብር ለቤተሰብ የሚተርፍ ቀርቶ ራሱን የማይመራ ወይም ራሱን የማይረዳት። ልዩነቱን እየገባችሁ ነው? ወጣቱ ገባችኋል? ያለን ልዩነት አሁን ወላጆቹ የሰጡትን እንጀራ ጠረጋ ብሎ የማይበላ ሰው አለ። ለምን? አንዳንድ ሰው አለ መቼም እንደ ሙሉ በሙሉ በቸርነቱ ብቻ የሚኖር ደግሞ የገዜው ጫት የማይቀረዋል እንደ መጋዣ ቅጠል እንደጎረሰ እንደ ፍየ እንዳላመጠ ልዩነቱ ልዩ አስተሳሰባችሁ ቀይሩት። ይችል መቼም ከዚህ ውስጥ የሚሰማኝ እንዳለ ነው። የማይሰሙኝ አሉ አውቃለሁ። በምሰሙኝ ስለምሰሙኝ ግን ጮላቸዋል። ልዩነታችን አስበ ግድ እኮ ተምረን ትምህርት ስላልገባ ያ የጌታ ፈቃድ ነው። ለምን ትምህርት አልገባኝም? ለምን ዲግሪ ማስተሬታል? ለምን በክፍል አንደኛ ያልሆ? ያ የጌታ ፈቃድ ነው። አንተ በሚገባ ትምህርትን ተከታተል፣ መምህሩንም አስተምረ ሲያስተምር ተከታተል። ካልሆነ የጌታ ፈቃድ ነው። አባታችን ያሬድ ፊደል ለመቁጠር 7 ዓመት ፈጅቶበታል። ፊደል ለመቁጠር ብቻ 7 ዓመት ፊደል መቁጠር እግርና እጁን መለየት አልቻለም። ተማሪዎች ደግሞ መች በዚህ ዓለም ግፍ ነው የሚፈጸምብን። ተማሪው ዲቁና ቅስና እየያዘ የሚሄደው ተማሪ ምን ይለዋል? አንተ ሀገሩ ላይ ይገባ አንሳ እያለ ብዙ ስል እኔ መናገር የማይገባ ስል ይሰግቡት ነበር። ትምህርት ስላልተማረ ትምህርቱ ስላልገባው ይሰግቡታል። እሱ ግን አሁንም ሳይማረር የተማሪዎችን እግር ያጥባል፣ ለተማሪዎች እንጨት ይለቅማል፣ ለተማሪዎች ውሃ ይቀዳል። ይሄ ነው ክርስትና። እውቀት ለማግኘት፣ ብቃት ለማግኘት፣ ሀብት ለማግኘት፣ ትዳር ለማግኘት፣ ልጅ ለማግኘት ዝቅ ማለት ያስፈልጋል። ራሱን ዝቅ ያደረገ ከፍ ያደርጋታል ይላልና ራሽን ካዋርሽ ነገ ከፍ ማለት ሸ ሰራተኛ ሆነሽ እንኳ ብትገቢ ለአሰሪዎችሽ ጠፈፍ ያለ ስራ እቃውንም ሰዎችንም ስራሽንም አሰሪዎችንም አክብረሽ ከያሽ ነገ መቅጠርሽ አይቀርም። ዛሬ ሰራተኛ ሆነሽ ገብተሽ ግን እሰርቃለሁ ብትይ እንደገና ከሰራተኛነት ያነሰ ስራ ለሚቆይ ነው ወይ ጤና ነስኮን እያሽን ሰርተሽ እንዳትበይ ያደረግሻል። ይሄ ነው ልዩነታችን። በዚህ ተጠቅሞ ብሎች ወጣቱ እና አይነት አንተ አገር መገንባት፣ አገር ማልማት፣ ቤተሰብ መርዳት፣ ራስህንም ጥሩ ትዳር ይዘህ አቶ ገሌ ወይዘሮ ገሊት መባል የምትችሉት ሁሉ
ዘመናችሁ በከንቱ አይደለም። ካሁን በታች ያለውን ዘመን አታገኙትም። ካሁን በኋላ ያለውን ዘመን ነው የምትጠቀሙበት። አስቡ፣ አስተውሉ። ሰው እንደ ጤዛ ነው። ሰው ጸከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል። ድሮ ቤተክርስቲያን ሕፃን ሆነን ለመሳለም ፍልሰት አስተወልጅ ቤተሰቦቻችን ሲወስዱና በፍልሰታ ስሜ የተንቦ አበባ ጣም አክቦ እናየዋለን። ስንመለስ ረግፎ እንደምናገኝ የሰሪዎች ይ ዛሬ አብዛችኋል፣ ወልማሶች ናችሁ። ነገ ጠው ነገ በበሽታ ወይም ነገ በመቅሰፍ ተበልጠ ፈርሰ መስብሰብ ሽቶ ገብቶ መቅረት ይቻላል። ሰው በሰውነቱ ካልተጠቀመበት፣ ሰው በድሉ ካልተጠቀመበት፣ ሰው በኃይሉ ካልተጠቀመበት ለመልካም ስራ ማለት ይ ደብድር ምታ አናስተምር ቀይነቱ ብሎ ስደበው አደለም መቼም ባይገባችሁ ለምትቀበሉኝ ስለምትወዱኝ ወገኖች ትሰሙኛላችሁ እርግጠኛ ነኝ። የማይወደኝ ሰው ነው ቃሌን የማይሰማ። የማይወደኝ ሰው ቃሌን አይሰማ። ገንዘብ የሚቻል የሚችል የማይወደ ሰው የሚወደኝ ሰው ግን እንዲሁ እንኳን ጥሩ ነገር እየመከሩን ልሳሳት እንኳ ሊጎላደፍ እንኳ ጨማምሮ አስተካክሎ ነው የሚያሳየ አደለም። ፊደል ፊደል እንኳ ሊጎልብኝ ትሞሉታላችሁ። ለምን? ፍቅር ነዋ። አንድ ነና ልዩነት የለንማ። ስለዚህ አይጎልም አይጎደልም ቦት እንደሚያሉ አይጎልምና፣ ስለዚህ አደራ ተለወጡ። ልዩነቱ ይሄ ልዩነቱ የማይወድ የማይፈልግ የሰው አይሰማ። መገዳቡን መነኮሳት ብትሉ ከጸመተኛ ብትሉ ከዘመን ብትሉ ከባይ የማይወድ ሰው ቃሌን አይሰማ። አይወደኝማ ስለማይወደኝ የጎዳይ መስሎት ይህን የመሰለ እንደ ዝናብ የሚፈስ ቃል እያገለለ እያነወረ ይንኮታኮታል ወደ ገሃነም ይወርዳል። ባወደኔ ደግሞ እኔ ባወደ ደግሞ የሚገርመው ጉዳይ እኔ ድሃ ያቸገር ድሃ ካልወደደኝ አልወድ። ስለምትወዱኝ ወዲህ የምንሰፈሰፍላችሁ ውስጣዊ ፍቅር ስለማይ ነው የምንሰፈሰፍላችሁ ተክቼ ለማለት ይህ ምራስ ገንቀኝ አያል ጓደ ጓደና ውቀትያ ውስጥ እየለበሰዋል እና ልዩነታችን ይግት እሺ። ትምህርት አልገባኝም፣ ትዳሩ አልሆነልኝም፣ ንግዱ አልሆነልኝ። ያ የጌታ ፈቃድ ነው። እናንተ ዝም ብላችሁ ተሰለፉ። ሌላል በመዝሙር አንድ ቁጥራት ላይ ምስኩን ነው ምስኩን ነው በክፎች መንገድ ያለ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ። ዋዘኞች ማለት አሽሟጣቾች፣ አሊቦታዎች፣ አምልኮት መልክ የነጣቸው ለአጠቃላይ ሀዲዎች ቁጭ ብለው የሰው ስጋ የሚያዳምጡ። በዋዘኞች ወንበር ያልተቀመጠ በኃጢአተኞች መንገድ ያልቆመ ኃጢአተኞች በሚሄዱበት መንገድ ያልቆመ በክፎች ምክር ያልሄደ የክፎች ምክር ያልሰማ ምስጉን ነው አለ። ይህ ሰው አለ ውሃ ዳር እንደተተከለች ዛፍ ክረምተ በጋ ቅጠሏ እንደማይረግፍ ፍሬዋም እንደማይቋረጥ ከውሃ ዳር እንደተተከለች ዛፍ ይሆናል አለ። በክፎች ምክር ያልሄደ ክፎች ምክረው ጫት እንቀምስ፣ ሲጃራ እናጭስ፣ እንደብድም፣ እንስረቅ፣ እንግደል ሲሉ የሚበላ ይዘው አይጠቅምምና እንደዚህ ነው። መልካም ነገር እየመከርናቸው ክፉ ምክር ሰምተው የተንኮታኮቱ የሚንኮታኮቱ ወጥተዋል። አወዳደቃቸው የከፋ ሰው እንደዛ የሚያበረውን መልካሙን ትምህርታችን ተጠይፈው ገልምቷቸው አልበድላቸው አልጠቀም ብለው አወዳደቃቸው የከፋ ብሆች ውድ የተዋሉ ልጆች ልዩነታችን ተመልከቱ። ስለዚህ ምስኩን ነው አለ ዳዊት። ለመጣለ ነውና ወደ ቁጥር ሶስት እየሄድኩ ነውና ከዋዳ እንደተተከለች አለ እንደውን ቅሸት ዛፎች ክረምተ በጋ ማንጎ አሁን ሁለት ሶስት ሜ የሚያፈራ ና የሆን ሸት ማንጎ ከላይ ከፏፏት የሚወርደውን ጠበል ሰው እንጠምቅበታለን። ሰው ከደቡብ ከተፈወሰ በኋላ ወደ ማንጎ እንሰደዋለን። ደሞ ግን ከቦታም የተለየ ቦታ አለ፣ ከውሃም የተለየ ውሃ። መጀመሪያ የሰው ጭንቅላት አለማ በሰይጣን ማሰሪያ ታስሮ የነበረውን በዲያብሎስ ደንዝዞ በደባሱ ተይዞ የነበረውን አይምሮን ከፈተ። የመጀመሪያ የሚወርደው ጠበል ተቀብለን ደግሞ ማንጎን መረበዳውን አለመለመው እንደገና እንዲህ ነው።
ልዩነቱ ከቦታም ቦታ ከሰውም ሰው ልዩነት አለ። ይህን ካልሁ እንግዲህ ወጣቱ አእምሯችሁን ትንሽ ለማነቃቃት ያለኩት ነገር ነው። በእግዚአብሔር በፈጣሪና በፍጡር መካከል ያለው ልዩነት አምላካችን ቅድመ ዓለም ቅድመ ዓለም ነበረ። ጌታችን ኢየሱስ ክርስቶስ ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም ተወልዷል። ልዩነቱን ተመልከቱትና የእኛ ጌታ እኛን ለማዳን ሲል ፍጹም አምላክ ሲሆን ፍጹም ሰው ሆኖ ሥጋ ለበሰ። እንዲህ ወደደን፣ መጀመሪያ በመልኩ ፈጠረን። ሰው ከፍጡራን ሁሉ ያለው ልዩነት መጀመሪያ እሁድ ነው ፍጥረት የተጀመሩ። እሁድ ፈጠረ፣ ሰኞ፣ ማክሰኞ አረፈ። ሁሉም ነገር ተፈጥሮ ሲያልቅ ማንን ፈጠረ? አዳምን። ይህ ምንድን ነው ልዩነት? አዳምን ከፍጡራን በላይ ከሁሉም በላይ ይወደዋል እግዚአብሔር። እንዲሁም በምን መልኩ? መልኩን አስመስሎ ፈጠረው፣ እርሱን አስመጥሮ ፈጠረው። ስለሚወዳችሁ ስለሚወደን ከምናየው ከፍጥረቱ ሁሉ በላይ ሰው የከበረና የተወደደ በመሆኑ እግዚአብሔር በመልኩ ፈጠረን። ዘፍጥረት ምዕራፍ 1 ቁጥር 26 28 ይሄ ነው ጸጋችን፣ ይሄ ነው ስጦታችን። እግዚአብሔር ይወደናል። ደግሞ የሚገርመው ጉዳይ ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ አዳምን ሕያው ነፍስ ያለው ሆነ ተባለ። እንዲህ ወደናል ጌታ፣ የሕይወት እስትንፋስ እፍ ብሎብናል በእኛ ላይ፣ በሰው ልጆች ላይ እግዚአብሔር ይህን ያህል ጸጋ ሰጥቶናል፣ ይህን ያህል ቃል ኪዳን ሰጥቶናል፣ ይህን ያህል ፍቅር አለው። ልዩናል ከፍጡራን ሁሉ የተለየናል እግዚአብሔር። ልዩነቱ አዳምን ሲፈጥረው ከፈጣሪ በታች ከአምላክ ከራሱ በታች ከፍጡራን ሁሉ በላይ አድርጎ የሾመው ያከበረ። ክብራችን ጠብቀን ለመኖር ያብቃል። ክብራችን ጠብቀን ለመኖር ያብቃል። እንዲህ እየወደደን አንጥለውሽ። ብትጠየው ደግሞ ትቀምሻለሽ፣ የምትጎጂ ራስሽ ላታልልሽ አይደለም። እግዚአብሔርን ብጠለው ትደቆሳለሁ፣ ይፈጫሃል፣ ይገጭሃል፣ ይቀጠቅጠሃል። የሰላም እንጀራ የሚባል ነገር የለም። ብትሰርቅና ብትቀማ ብትሰበስበው ብታደረው እንደው ቤቱ በጉዝጓዝ በቄጠማ ቀርቶ በብር በወርቅ ቢነሰነስ አትበለው። ከእግዚአብሔር ጋር ተጣልቶ ህይወት የለም። ልክ ስለ ጥለበት ብለህ አምልከው ፈጣሪ። ወጣት እወቅ፣ ተመልከት፣ አስተውል፣ ተመለስ፣ ንስሐ ግባ። ይበቃ። ባለማወቅ የሄዳችሁበት ዘመን ብዙ ነው። ባለመገንዘብ የሄዳችሁበት ዘመን ብዙ ነው። ፈጣሪና ፍጡር ተለያይቶ እግዚአብሔርና ሰው ተለያይቶ እንዲህ እየወደደን በመልኩ ፈጠረን። እንዲህ እየወደደን ኤደን ገነትን አሳምሮ ውበቷ፣ ሽታዋ፣ ማዘዋ ለምግብ የተስማማ አድርጎ ከፈጠረ በኋላ ነው ጥሩ ወላጅ፣ መልካም ወላጅ፣ መልካም እናት አባት ለልጆቹ መሬቱን፣ ሀብቱን፣ ወረቱን እንደሚያስተካክል እንደሚያዘጋጅ። ልጁ ጎጆ ስትወጣ በሬውን ይሰጣል፣ መኪናውን ይሰጣል እንደየአቅማቸው። ልጄ ቤቱን ስሪው፣ ልጄ ቤቱን ስረው ይላልና እግዚአብሔርም አዳምን ሲፈጥረው ኤደን ገነትን ለምግብ የሚስማሙትን ማዛቸው ያማረውን ለማየት ደስ የሚያሰኘው ኤደን ገነት ነው ያስቀመጠው ጌታ። ያጎደለብን የለም መቼም። ጎደሎ ሆነን ሲፈጥረን የማይበላ በልተን ግን ተኮሳፍተን ወድቀን ተገኝተናል። ድግም ከመውደቅ ያውጣን እግዚአብሔር አለ። የመጀመሪያውን ውድቀት ደግሞ ስጋዬን የበላ ደሜን የጠጥ የዘላለም ሕይወት አለው ብሎ ወደ ቀድሞ ክብራችን መልሶናል። ሁልጊዜ አዳም በደለ ሔዋን በደለች እያልን ወላጆቻችን አዳምና ሔዋንን ከምናማ ከምናወግዝ ከምናስቀ ማለት ከምናነሳ ይልቅ አሁን ከምንሰራው ኃጢአት በዛ። ደግሞ አዳምና ሔዋን አንዲት ዕፀ በለስ በመብላታቸው ሁሉ ሞት የተፈረደ። ዛሬ ስንት ኃጢአት ትሰራላችሁ? አይደለም የማይበላ ጫት ትበላላችሁ፣ የማይጨስ ሲጃራ ታጨሳላችሁ። አይደለም ወይ የማይመለከውን ሻምበሶ ያውለው መንፈስ ብሬ ጎለም ሻንጌት ቡላጅ እያላችሁ ለሰይጣን ስታደገድጉ ትኖራላችሁ። አይደለም ይሄ ሁሉ በደል። ያማ አልበቃ ብሎ ባልሽን አስቀምጠሽ ጎረቤትሽን ትይዣለሽ፣ ሚስትህን አስቀምጠህ ጎረቤት ግን የጓደኛ ሚስት ትይዛለህ። አይደለም እንዲህ የኃጢአታች ይህም ደግሞ አልበቃ ብሎ በረት ትከፍታለህ፣ ኪስ ታወልቃለህ። ደግሞ የኃጢአታችን ብዛት ኪሳውን ከበረት ከፍተህ ሲጠይቁ አረ ማርያምን አልነካውም ትክዳለህ። ስርቆቱ አይቀር ክደቱ አይቀር አረ ስንቱ ወገብ። አዳምና ሔዋን እኮ ያችን በመብላታቸው ያውም አዳም አንቺ ስልክት አድርገሽ ነው የጎረሻል። ሔዋን ሰይጣን ንጉሥ ያባብላት
ሰይጣን ነው ይሄን ምትበሉ ብሎ ሲያታልላት ልዩነቱን ተመልከቱ። ይሄንን ምትበሉት እውቀት ይገለጽላችኋል። እግዚአብሔር እኮ ተመቄቷችሁ ነው ይሄን አትበሉ ያለና ነገር ሰለውን ገባ ሰይጣን። ይሄማ ከሆነ አለችና ልክ አድርጋ ስታየው ኃጢአት ለአይን ደስ ይላል፣ ለአይን ያማረ መሰላል። ይሄማ ብበለው ደግሞ ይጣፍጠኛል ብላ አሰበች። ገና ሳትቀምሰው ጣፈጣት። ገና ሳትቀምሰው ለሁሏ ተስማኝ መስሎ ታያ። ያው ኃጢአት የምትሰሩ እኮ ጥሩ መስሎ እየታያችሁ ነው። ኋላ ግን ይሰቀጥጠሃል፣ ያስጨንቀሃል። ብትገልም ብትደበድብም ክፉ ብትናገርም ኋላ ግን ይጠዘጥዝሃል መሰለኝ አይደለም። ኃጢአት ያስጨንቃል። እንዲህ ነው፣ አትሱ። ያን ጊዜ አጅሪት ሔዋን ፓርጋያችን ፍሬ እቃቅ መሳለች እና በላቻ ወዲያው ደግሞ ለባሏ አጎረሸችው። ያን ጊዜ ነው ጉርሻ የተጀመረ ማለት ነው። አጎረሰችው አዳም ደነገጠና ሳይወጣት ከዚህ ላይ ቀሩ። የአንዳንድ ወንዶች በጣም ወጣ ያለ ነው ከዚህ ላይ። ያቺ አልወረድም፣ ሔዋን ግን ከሆነ ወረደ። በቃ አንገቷ ላጥ ያለ ነው። በቃ ወስዳት ቶሎ ብሎ መጉረስ እንዲህ ነው። እና ልዩነቱን ተመልከቱት። እግዚአብሔር እንዲወደናል። እሺ አሁን አምላካዊ ፍቅር ነው የምነግራቸው። እግዚአብሔር ለእኛ ያለው ፍቅር ደግሞ ልዩነቱን፣ ሰይጣን ለእኛ ያለው ጥላቻ ልንገራቸው። በዚ አየ ሰይጣን ለእኛ ያለው ጥላቻ፣ አንደኛ አምላክ ሳይሆን ፈጣሪ ነኝ ያለ። የሚካኤል አለቃ ነበር እኮ ሳጥናኤል። ዛሬ ሰይጣን የምትሉት፣ ዛሬ ሳጥናኤል፣ ዛሬ ዲያብሎስ የምትሉት ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን የመጀመሪያ ስሙ ማን ነበር? ሳጥናኤል ነበር የሚባለው። ሹመቱም የሚካኤል አለቃ ከሚካኤል በላይ ነበር ስልጣን። እግዚአብሔር ፈጠረና ተሰወራቸው። ወደ ላይ ቢያይ ከሱ በላይ የለም፣ ወደ ታች ሲመለከት ሰራዊተ መላእክት ተዘረፍርፈዋል በየነገዳቸው። ታዲያ ማን ፈጠረ ይልበላ? እኔ ፈጠርኩ ልበላ? እንግዲህ ወደ ላይ ምንም ነገር አጣ ቢመለከት ከሱ በላይ የለም፣ ወደ ታች ግን ሰራዊተ መላእክት እንዳሸንፈርተዋል። እኔ ፈጣሪያቸው ላይ ያረዳለቁት ዋዋቸው። የዲያብሎስን ቃል ሰምቶ እሱን በትክክል ይካዳለ፣ የተጠራጠራለ። አሁን በየነገዳቸው ወደ ምድር የወደቁ አሉ፣ በአየር ላይ የቀሩ አሉ፣ እንደ እሱ አንድ የሆን በርባሮስ የተከተቱ አሉ። ቅዱስ ገብርኤል ልቆም በበላዊ እስክንረከወን አካብላምናክናል አምላካችን እስክናገኝ በያለንበት እንጽናለና። መላእክት ሁሉ ሲታወቁ እኔ ፈጣሪ ነኝ ብሎ ሲነሳ ግማሹ ሲክድ፣ ግማሹ ሲጠራጠር፣ ቅዱስ ገብርኤል ግን በያለንበት እንጽናለን። የያዝነው ኃያሉ መልአክ ይሄ ነው። እንኳን እናንተ እንኳን እኔና እናንተ እንኳን እኔና እናንተን መላእክትን ያረጋጋ ኃያል መልአክ ዘንድ ነው ዛሬ እንደልባችንም እንደነፍ ይቆም በበላው ይለ እስክንረከውን አምላክን አምላካችን እስክናገኘው በያለንበት እንጽና። በዚህ ክፉ ዘመን ወጣት ወጣት ፈጣሪያችን ፊቱን እስኪዞርልን በያለንበት እንጽና። በእምነታችን እንጽና። በኦርቶዶክስ ተዋሕዶ ሃይማኖት እንጽና። ያላመናችሁ እመኑ፣ ያመናችሁ በሃይማኖታችሁ ጽኑ። እምነቱ እንዳለ ሆኖ ደግሞ ሰውን አታስጨንቁት፣ ሰውን አታሳዝኑት፣ ሰውን አታጨምሩት፣ ሰውን አታታሉት። አካል ሙሉ አካል አለኝ። እኔም እኮ ቆፍሬ መንጥሬ መኖር አንቺም እንዲሁ አይዞሽ። ለጊዜው ቢደናገርሽም እንደ ጨለመሽ አይቀርምና ያልፋል። አሁን አታለ ሸበላሽው እንጀራ አሁን ያጭበርበረ ሸበላሽው እንጀራ መርዝ ነው መርገም ነውና አሁን በሰው ትከሻ እየተቀማጠሽ የሰውን ላብ የሰውን ደም የሰውን ወዝ ብትረይ ጥሩ አይደለም። በድልሽ ተጠቀሚ፣ በድልሽ ተጠቀም። ወጣት ልዩነታችን ተመልከቱት። ልዩነታችን እግዚአብሔር እንዲያርጎ ከፈጠረ በኋላ እኔ ፈጣሪ ነኝ ያለ ያለውን ልዩነት ሳይፈጥር ፈጣሪ ነኝ የቹ ጥሩ ሁኔታ ተመልከቱ። ሳይሰራ ሰርቻለሁ ይላል። የእሱ ያልሆነውን የኔ ነው ይላል። እንደ ልቡ ተናግሮ አልተናገርኩም ይላል። ይሄ ነው አሁን ያለን ፈተና፣ ያለን መከራ። ልዩነት ይሄን ይመስላልና ይህን ካልኳችሁ አይቀር አሁንም ቢሆን የሰይጣን ልዩነቱ ደግሞ ምንድን ነው? እርሱ ወድቆ መቅረቱን አልፈለግም። እሱ አንድ ጊዜ ተጥሏል። ፈጣሪ ነው ይባል አይደል? ራሱን ያጠፋ ራሱን የተሳሳተ ለስህተቱ ምክንያት የለውም። በስህተቱ ምክንያትም ደግሞ ገሌጣ ላይ የሚል ምክንያት የለውም።
እሱ ወድቆ ባለመቅረቱ ደግሞ መቅረት ስለሌለበት አዳምና ሔዋንን ዕፀ በለስ ብሉ ብሎ ልዩነቱን ተጠዟቸው ወደቀ። በሰራዊተ መላእክትና በሰይጣን ሰራዊት ያለውን ልዩነት ቅዱስ ገብርኤል መላእክትን አረጋጋ፣ መላእክትን ጸጥ አረገ፣ እንቁም በያለንበት አለ። ዲያብሎስ ግን ሰራዊተ መላእክትን ዞ መውደቅ ፈልጎ ባይቻለም የእሱን መሰሎች ይዞ ከወደቀ በኋላ አዳምና ሔዋንን ዞ ለመውደቅ ደግሞ ተፈል ክፉ ሰው ጠቅለን እንጥፋ። ራሱ ወድቆ ብቻ አይቀርም። የራሱ መውደቅ ብቻ አይደለም፣ ሰውን ዞ መውደቅ ነው የሚፈልግ ክፉ ሰው። የሰውን ትዳር ማፍረስ ነው። የሰውን ልጅ መበተን ነው። ሰውን ከስራው ማፈናቀል ነው። ሰው በሽተኛ ሲሆን ሲጠቁር ሲጠወልግ ደስ ይለዋል ክፉ ሰው። በጎ ሰው ደግሞ በሰው መዳን ይደሰታል። ከመላእክት ያላቸውን ልዩነት በሰማይ ሰልፍ ነበረ። ሚካኤልና ሰራዊቱ፣ ሚካኤልና መላእክቱ ዲያብሎስን ገጠሙት። አልቻላቸውም እና ወደ ምድር ሰጣን ይላል። ልዩነት ቅዱስ ሚካኤል ለምንድን ነው ዲያብሎስ ጋር የገጠመ? ህግን ለማክበር፣ ህግን ለማስከበር። ገብርኤል በያለንበት እንቁም አለ፣ አረጋጋቸው። ቅዱስ ሚካኤል ሰራዊተ መላእክትን ዞ ደግሞ ዲያብሎስን ገጠመው። ያን ከሃዲ፣ ያን ውሸታም፣ ያን ትቢተኛ፣ ትቢት የነፋው፣ ትቢት የወጠረው ለማስተካከል አልቻላቸውም እና ወደ ምድር ወደቀ ይላል። ዘፀአት ማለት ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ሰልፍ፣ ታላቅ ሰልፍ፣ ጦርነት በሰማይ ተደረገ። ዲያብሎስና መላእክት ገጠሙት። ዲያብሎስና መላእክት ተጋጠሙ፣ ወደ ምድር ወደቀ ይላል። አሁንም ሰይጣን ጠላታችን ይውደቅልን። ያለውን ልዩነት ከመጀመሪያ አንስቼ እያወራባሁላችሁ ነው። ልዩነቱ እንዴት እንዳከበረን፣ እንዴት እንደወደደ፣ እንዴት እንደሞተልን። ከዛም በኋላ ደግሞ የመላእክትን ስራ ድርሻ፣ የሳጥናኤልን የስራ ድርሻ፣ የሰይጣንን ሰይጣን ቤት አፍራሽ፣ ደም አፍሳሽ ሰይጣን፣ ደንበር አፍራሽ ሰይጣን፣ ዋርሳ አስወራሽ ሰይጣን፣ መላእክት ደግሞ የእኛ ጠባቂዎች። ተመልከቱ ልዩነቱን፣ ታላቅ ልዩነት ኖ የእግዚአብሔር መላእክቱም በሚፈሩት ሰዎች ዞ ይከታተማሉ፣ ያድናቸውም አደላ። መላእክት እኛን ይጠብቁናል፣ ሰይጣን ደግሞ እኛን ያሳድድናል። ታላቅ ልዩነት ምድር እስከ ሰማይ እንደሚርቅ ያለውን ልዩነት አድምጡልኝ፣ እዩልኝ። መላእክት ምንም ሳናደርግላቸው ይጠብቁናል፣ እንቅልፋት እንዳይወጋ እንዳይመታ ሾ እንዳይወጋ። ሰይጣን ደግሞ ምንም ሳናደርገው ያሳድድን፣ ያየ ወጋ በፈለገ ገና ከማህፀን ጀምሮ ከእናታችን ሆድ በጥጦል ያወጣል፣ ሊቀጠቅጠን፣ ሊፈጨን፣ በበሽታው፣ በችግሩ፣ በትምህርቱ፣ በትዳሩ፣ በስራው፣ ሀገር ለሀገር፣ አንድ ዜ ሳውዲ አረቢያ፣ አንድ ዜ ሪያድ፣ አንድ ዜ ኬንያ እንዳሳደደን። ሁሉ እኮ እየተከተልን ገና ከቻይና ወደ ልትነሽ ስትፈልጊ የት ይጠብቅሻል? ካናዳ ይጠብቅሻል። ካናዳ ድንኳኑ ተብሎ ይጠብቅሻል። ካናዳ ደግሞ ትዳር ኑሮ መሰረታለሁ ብለሽ ስለፊ እንደገና ደግሞ አሟል ቆይቶ ሸገስት ሁሉ እንደገና አሜሪካ ላይ ሊያስተጅ አሜሪካ ስተጅ ደግሞ አንቺ ገና ስታስቢ ሱሪ ይቆይሻል። እያደረገ ነው ሲያንከራትተን ይኖ ያ ምቀኛ ያ ቅድመ ጠላታችን ሀገር በሀገር ወገኖችን ሰባት ሀገር ያዩ ስምንት ሀገር 20-30 ዓመት የሀገር ያዩ ሰዎች አሉ። ያም ሁሉ አይተው መጓጓዣ ትራንስፖርት የሌላቸዋል። ዘመናቸው በከንቱ ያለፈ። ይህ ሁሉ ምንድን ነው? ውጊያው ከምን ነው? ከሰይጣን ነው። ጠላታችን ሰይጣን ነው። ያውም ደግሞ ታላቅ ልዩነት ባለው ጉዳይ መላእክት ባይጠብቁን፣ እግዚአብሔር ቸርነት ባይረዳን፣ ድንግል ማርያም በአማላጅነቷ ባጠብቀን አንድያችን አሽቶ ይቀመነ ነበር። እግዚአብሔር ይገስጸው። ይህን ወጣት አይምሮን ክፈትልኝም አደራ። ሰው ሁነህን ልጅ በአባቱ ይመረቅ የለ ልጅ በአባቱ ይመረቃል። ገብርኤል አባታችሁ ይባርካችሁ። ገብርኤል አባታችሁ ይመረቃችሁ። የሁሉ ወጣት ሰው ከሆነልኝ፣ የሁሉ ወጣት ከዳነልኝ፣ የሁሉ ወጣት ጥሩ ትዳር ከያዘልኝ፣ እንደኔ ያህል ጌታ ማን አለ ታዲያ? እንደኔ ያህል ታላቅ ያለኝን ያቅሜ ንቃት ይታለሁ። ስጮህ ነው ያልኩት። እዛ ሊቃውንቱን ለመሸኘት ስጮህ ነው ያልኩት። አሁንም ደከመኝ ሳልል ቁም ያለሁ። ሰንበት ነው፣ ይበላል ይጠጣል። ምግቤ ቃለ እግዚአብሔር ስለሆነ ሆድ የሚሞላ መዳናችሁ ስለሆነ ልብሴ እናንተ ሰው መሆን ስለሆነ ለእኔ መዘኑልኝ። ለፍቼ ባልሆን እንዳልቅ አደራ። አታውቁኝም፣ አላውቃችሁም። ነገር ግን
ትህር በመካከላችን ስላለ ሰው ሁኑ ነው ያልኳቸው። አብሉኝ አይደለም፣ አጠጡኝ አይደለም፣ አልብሱኝ አይደለም፣ ሰው ሁኑ። አትናከሱ፣ አትቃሙ። ለእያንዳንዳችን እድል አለን፣ ለእያንዳንዳችን ስጦታ አለን። እኔ እንደ አውሬ ጎበኘ ጌታ አንተን ይተዋል። እኔ እንደ አውሬ ተው አንቺን የተውሻል መሰል ባትፈልጊው እንጂ ጌታ ብለሽ አንዱን ጓደኛሽን የጠበቅሽውን ያን ሰዓት እኮ ጠብቀሽው አታውቂ። ጓደኛቸው ጋር ቀጠሮ ሲይዙ ስልኳን ትይዝና ከዛ አንዱ ግድግዳ አንዱ ሱቅ ወይም አንዱ ፖል ጠጋትንና ሀሎ ትላለች። የት ደርሰሃል? አጅሪ ሌላ ጋር እየተጫወተ ነው ትቷታ። ጠብቀሽው በቀጠሮ የማይገኝ ጓደኛ መከራሽን እያየሽ ንፋስ እየወዘወዘሽ ፀሐይ እየመታሽ ቀርቦም ደግሞ ገንዘብሽን የሚዘርፍ ክብርሽን የሚቀንስ የምጠብቂው እኮ በተስፋ እንዳለሽ አይን አይን የምታየው እንዲህ አይነት ዱርዬ ነው። ጌታሽ የምጠብቂ መድኃኒዓለምን የምጠብቂው ይጠብቅሻል። ብታከብረው ያከብረሃል። እሺ አንተም እንጂ ጠብቃት አታውቅም እንዴ? እሷን ብቻ ትሳቅባት። እዚህ ሁሉ እግዚአብሔር ተስፋ እናደርግሽ። እኔ ብልጥ ነኝ፣ እውነት ልንገራችሁ፣ ባህሬ ልንገራችሁ፣ ሰውን እንደኔ የሚወድ የለም። ሰውን እንደኔ የሚወድ እንጃ፣ እኔ ብቻ በጣም ሰውን እወዳለሁ። እኔ እንግዲህ የሚበልጥ ካለ ጥሩ፣ ግን ሰውን እወዳለሁ። ሰውን ደግሞ ይወደኛል አይደለም? ታዲያ ወደድከኝ ብዬ ገዳሜ ጥያቄ ነው ቀሳቀስ ወይፈንክች ሞኜ ይርፈልግ ሰው ሁሉ ከነፍሱ በላይ ነው የሚወደኝ አይደለ? ታዲያ አንቺ ወደድሽ ብያችሁ ጋር ነ ድሪግባ ንግባ እንዲህ አይነት መጠን ያለው ፍቅር ነው ፍቅራችን። እሺ ፍቅራችን መጠን ያለው ፍቅር መሆን አለበት። መጠን ማለት ገዳሜን ሳለቅ፣ ክብሬን ሳለቅ፣ ስልጣኔን ሳለቅ፣ ህጉን ሳጠብቄ እወዳችኋለሁ። እሺ ከህግ ውጭ ግን ወደ ላይ ብትይ አልወድሽም፣ አልወድም። እዚህ ላይ ነው በአራት ነጥብ የዘገቡት። ሞኛችሁን ፈልጉ። ሰለሞንም አባታችን የአሕዛብን ሴቶች በመውደዱ ለጣዖት ስገድ ብለው ለጣዖት አሰግደውታል። ይሄ የማይገባ ፍቅር ክብርን ይገፋል፣ ስልጣንን ይገፋል፣ ቦታን ያፈናቅላል፣ ከስራ ያባረራል። የማይገባ ፍቅር ለሁሉም መጠን ስጡት። በአንደኛ ነገሥት ምዕራፍ 11 ከቁጥር 1 እስከ 12 አንብቡት። ታላቁ በገባዖን እግዚአብሔር በገባዖን ተገልጾ ምን ላድርግልህ እያለ ያነጋገረው ሰለሞን የግብፅንና የአሕዛብን ሴቶች አገባና በፍቅራቸው ተነደፈ፣ በፍቅራቸው ተማረከ። እንዴ ከወደድከና ይቀርማ ለጣዖት ስገድ አሉት ሰለሞን። እግዚአብሔርን ትቶ ለጣዖት ሰገደ፣ ተንበረከከ፣ እግዚአብሔርም ተቀየመበት። ስለዚህ የማይገባ ፍቅር ሃይማኖትን ያስክዳል፣ ከሀገርን ያስተዋል፣ እናት አባትን ያስተዋል። ገብቶሻል? አጠቂያ እንዲ ፈትፍችን ያጎረሱሽ መች መ ከእንግዲህ ምግብ የሚያስፈልጋቸው አይመስለኝ። እርግጠኛ ነኝ በሽታ የሚሸለም ቢሆን አሁን እያንዳንዳችሁ በሽታችሁን ትሸልሙት ነበር። ባንታመም አንመጣም ነበር አይደለም? እኔ ገዳም ነው ስራ ነፍሴን ብዬ ነው የገባሁት። እናንተ ግን ታማችሁ ነው የመጣችሁ። ባትታመሙ አትመጡም ነበር። ታዲያ እንመረቀው በሽታው ነው እንዴት ቆያቸው? ልዩነት ይላል የበረሃው መናኝ ስብከት። እኔና እናንተ ልዩነት፣ የአባትና የልጅ ልዩነት፣ የሚስትና የባል ልዩነት፣ የመምህርና የአስተማሪ ልዩነት፣ የምድርና የሰማይ ልዩነት፣ ሁሉም ልዩነት አለው። በየተፈጥሯችን በየእድላችን አንድ ለመሆን ያብቃል። አንድ ለመልካም ነገር አንድ ለመሆን ያብቃል። ለመልካም ለበጎ ነገር ለልማት ለእድገት ለሃይማኖታችን ለኢትዮጵያዊነት አንድ ለመሆን ያብቃል። አሁን ብዙ እኮ የሚከታተለኝ ሰው አለ። መልካም ስለሆነ ግን እቀጥልበታለሁ እንጂ አሁን የሚከታተሉኝ ሰዎች አሉ እዚህ የሚያደምጡኝ ሰዎች አሉ። ሳትቢለኝ አለቀልኝ ሞትኩ። በዛሬ ሁለት ተመረቀ። እንዲህ አይነት ሰው ግን ኦሮን ይቅርብኝ። እንደ ዘጠኙን ስለፈልፍ አንዱ እያዝ ቢሆን ይፈራ ነበር አይደለም?
ኧረ እኔ በወንጀል አላፍርም። የምን ማፈር የምን መፍራት? ስኖር እኖራለሁ፣ ስሞት እሞታለሁ። ልጆችን እመክራለሁ፣ ልጆችን አስተምራለሁ። ለምን ለምን ታስተምራለህ? እሺ ልቆረጥ። ለምን ትመክራለህ? ልተርተር፣ ልወጋ፣ ልሰቀቅ። ለምን ገዳም አቀና? ገዳም አቀናለሁ፣ እጨምርበታለሁ አለ። የኔ ተፈጥሮ እንደዚህ ነው። በእውነቱ ለኃጢአት ይሆን ኑሮ ጥሩ አልነበረ። የኔ ልከኛነት ለኃጢአት ይሆን ኑሮ ተላለቅን ነበር። ለበጎ ነገር መሆኑ ልከኛነቴ አንዳንድ ጊዜ መሰብሰባ ትሎ እልክ የሚያስጨርስ መመሰል ብትሎታለ። እነዚህ ገና የገጠር አራዳ ናቸው። የስብሰባ ባልሆኑ ስብሰባ የዋለ የለም እንዲ አንዳንድ እልክ የሚያስፈጽም የምትሉት ነገር አለ። ይህ ማለት በጣም ከአቅም በላይ የሆነ እንደማለት ነው። እና እልካችሁን ለበጎ ነገር ተጠቀሙት። ለመደብደብ አይደለም፣ ለማሳደድ አይደለም። እልካችሁን የሰውን ቤት ለማፍረስ አይደለም፣ ድህነትን ለማሸነፍ እልከኛ እንሆን። አይዟችሁ እንደ ከማን ጋር? ከድህነት ጋር። ድህነት እሱ ላጥቃህ እንደተሰደብህ እንደተቆራመድ ኑር ብሎ በልክ ወላ። እኛ ደግሞ በልክ ድህነትን አሸንፈን አብልተን አጠጥተን ዘክረን ቤተ ክርስቲያን ሰርተን እጣን መብራት አግብተን እንዲ ነው ልካችን። እኛ ልዩነት እንግዲህ ከመላእክት ጋር የነበረውን ውጊያ በመላእክት ብርሃንና በመላእክት ጽልመት ያለውን ልዩነት ነግሬያቸዋለሁ። ቅዱስ ሚካኤል ለማዳን፣ ለመጠበቅ፣ ለመርዳት እግሮች በድንጋይ እንዳይሰነካከሉ ይላልና ስለ አንተ መላእክት ያዛቸዋል። መላእክት ስለ እኛ ይታዘዛሉ። መላእክት ብርሃን፣ መላእክት ብርሃን ከማንኛውም ሰው ቀርቶ ከፍጥረቱ ሁሉ ጠባቂ መላካል። አሁን ሰይጣን አንተ ብዙ መላእክት አሉ፣ ያ የብዛት የማነስ ነው። መላእክት ግን ካንተም ጋር ነው። ምናልባት መላእክት ከእርሱ ጋር የሌሉበት ሰው ማን ነው? ሰይጣን የተዋህደው ሰይጣን የተዋህደው ልከኛ፣ ተንኮለኛ፣ ክፉ ልቡ መቼ የተነፋ ከሆነ መላእክት የሉም ከሱ ዘንድ። ማን ነው ያለ? አይዞ ብቻ አልቀረም፣ ሰይጣን አለው። ልክ ነው። መላእክት ከአንቺ ጋር ከሌሉ ሰይጣን አለ። ይሄ ልክ ነው። ብቻችሁን አይተዋችሁ። ክፉ ሰው ሰይጣን ለሚከቡት ስለሚከቡትም ነው ከንፈሩም፣ አይኑም፣ እጁም፣ ትከሻውም የሚጋለው። ኧረ ቃየል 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 ተባለ። ሰይጣን ስለተዋህደ እኮ ነው። መላእክት ስለሸሹት፣ መላእክት ስለተለዩት። ታላቅ ልዩነት። መላእክት ስለተለዩት እግዚአብሔር ተመለከተና ቃየልን፣ ቃየል ኧረ ፊት ተጠቆረ፣ ኧረ ልብ ከፋ፣ ብትመለስ እኮ ልብ ብርሃን ይሆን ነበር። ተው የምታስበው ጥሩ ነገር አይደለም አለው። ዘፍጥረት ምዕራፍ አራት ቁጥር ሁለት ሶስት አራት ላይ ቃየል ግን በአመፁ ቀጠለበት። እስከ 12 ድረስ ታነቡት። ቃየል በአመፁ ቀጠለበት። ዘፍጥረት ምዕራፍ አራት ቁጥር 7 8 9 10 ላይ ወንድሙን ቃየልን አቤልን ለመግደል ወስኖ ተነስ ቢመክረው እግዚአብሔር ነው የመከረው። እግዚአብሔር ነው ያህል መምህር አባት። ተው የምታስበው ነገር ጥሩ አይደለም። በጎ ነገር ብታስብ ልቅስ ፊት ያበራል፣ መንገድህ ህይወት ይቀናል አለ። አልፈልግም አለና በቅናት ተነስቶ አቤልን ገደለው። ይሄ ነው እንግዲህ። ታዲያ ምንድን ነው? ከቃየል ጋር ማን ነበር? ሰይጣን ነበረ። ሰይጣን ከቦታል፣ ሰይጣን ተዋህዶታል፣ ሰይጣን ተቆጣጥሮታል። እንዲህ ካሉ ሰዎች ይሰውረን እግዚአብሔር፣ እንዲህ ያሉትን ክፉ ሰዎች ያረቅልን። አቤል ግን መላእክት ከበውታል፣ እግዚአብሔር ከእሱ ጋር ነው። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እንዲህ ስለሆነ ልዩነታችን ይህን ያላት እንግዲህ ቀኑም አስረፍዶን ትምህርታችንም አፍዶ ልዩነት በሚለው ገና ነግራችኋለሁ። ያለህን ያቅምህን ነግሬ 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 ነው መሰድ ዘንድሮ አለቀህም። መች እንኳን መጣህልኝ እንጂ እኮ የጌታ ስራ ነው አይደለም? ልዩነቱን እዩትማ። አንድ ሰው እዛች ቦታ ላይ ተራራዋ ላይ እንደምንም መንጥሬ ቤት ብሰራ ከአንዲት ሴትዮ ጋር ብኖር 3 4 ወይም 7 8 እስከ 10 12ም ልውለድ፣ እነዛ ደግሞ 12 10 ይውለዱ የልጅ ልጅ። ያው ልዩነቱን አያችሁት? እኔ ግን ከልጅነት መንኜ ገና እነዚህ ሰዓት ህፃን ሳለሁ ምንኩስናውን ፈልጌ በረሃ ገብቼ እየተንከራተርኩ
ሜ ብራውን ተራራውን ዝቅ ሸለቆን ከፋርጌ ብራብ ገባግ ስንት 12 ልጅ ሳይሆን እልፋላ ፓትሪ ሰጠኝ። እናንተ የወለዳችሁ 78 ከዚያው አንዱ ጫትቃሚ አንዱ ጴንጤ አንዱ ሙስሊም አገብቷል አንጀቴን እየቆመጠ የታላቁ ሰው በቀበሌው አቶ ገሌ ተብለሽ ወይዘሮ ገሌ ተብለሽ እና አቶ ገሌ ተብላችሁ በአገሪቱ የምትጠሩ ሰዎች ሙስሊም አገብቶ ሲያሳዝንሽ መናፍቅ ሆኖ አንጀትሽን ሲቆርጠው አይደለም እንዴ? የኔ ልጆች ጠፈፍ ያለ ኢትዮጵያ እረኛ አርጎ ከፊታችሁ አቁሞ ይስል ነበር አይደለ? አዎ። ይሄ የመንጋው እረኛ እድሌ ነኝ። በዚህ ቦታ ውስጥ የመንጋው እረኛ እኔ ነኝ አይደለ? እኔ ምንድን ነው የሚለው ነው መሰላችሁ? ለመንጋው መልካም ምሳሌ ሆኖ ይላል። ማለኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ መንጋውንም በጭቆና በግድ በጉቦ በመማለጃ አታስገድዱት ይላል። በነፃነት አስተዳድሩት ይላል። የኔ መምህር የኔ አለቃነት የኔ እረኛነት ለአባትነት ነው። እናንተ ግን ለህይወቴም ለገዳሜም እረኛዬ ናችሁ። ከእግዚአብሔር አይደለም አሁን ብቻዬን ቢሆን አንድ ቃል መረጃ እኮ ነው የሚበቃኝ። ብቻዬን ቢሆን በ94 ብቻዬን ገባሁ 95 እያልኩ ቁጥራችን እየበዛ ኃይላችን እየበረታ መንግስት እያወቀን ዓለም አቀፍ ህዝብ እያወቀን በመሄዱ ነው እንግዲህ ሰላማችን ተከብሮ ተጠብቆ የሚለው ብቻዬ ብሎ እናንተ እንደሚጠረጥር ምናችሁ እረኛ ምናችሁ ኃይል ምናችሁ የመጽደቄ የአክሊሌ የክብሬ መጎናጸፊያ ክብሬ ናችሁ። እኛ ህጉን እንጠብቃለን፣ እግዚአብሔር ደግሞ በአምላክነቱ ይጠብቃል። እናንተ እኔ ትጠብቃላችሁ፣ እኔም ደግሞ በአባትነት እጠብቃችኋል። መጠባበቅ እኮ ባለማዊነት ደግሞ እንክታርገ ጮማውን እርጎን መስመር እኔ ፍሬ ስቆረጥም ካደጉ ሰውዬ ጋር እኩልነት አገኛል። አንተ ምረኛ እኔ ምረኛ አይገርም። አንተ እኔ ጠባቂ ወላጆቻችሁማ ወደፍ የተባረከ ማህፀን ይወለዳችሁ። እውነት በዚህ ቃል ከጸናችሁ ወላጆቻችሁ ሁሉ የሞቱትን ነፍስ ይማር ይባርካችሁ ነው። ባካለ ጥሩ አንድ ያጠና ይዝምለ ባካ
ወይኔ ኬሚስትሪ ያጠጣ ተማሪ ይሰቅላል ጥዋር ጋር ላይ ምን ብለህ ከሌለ ምን ብለህ የበራው መና ዛሬ ብለው ከሳሽ ብለው ከሰውኛል። አንዱ ደግሞ ለስብሰባው ሲያካሂድ ቆዩና አንዱ ወዳጅ መስሏል የታየ ሲለኝ ማርቆ ረጠቤ ካፉ አንተ ግን ወንጌ ነው ንቃይ ንቃይ ስለ ንቃይ የተረገመ ቀጥታ ደግሞ አሰራጅ ይሰማል ያውቃል ይወቀው ማንነቱ የታየ አለኝ። አሁን ብቻዬን ነኝ ከሰው ተለይቼ ሀገረ ስብከት ልናጠናወት ልንመጣ ነው አለኝ። ዋላ ደግሞ እዚህ ተራራ ባይሰድ ነበር ይመጡ ተራራው ላይ ደግሞ አሁን መሳሪያ ነው እና እኔ የሚቀድማቸው እኮ የለም እንዲሁ ሲራመዱ እጅ ያለ ከጳጳሱ ከምኑ ጋር እየቀረማመደ ሹካ ላይ ደግሞ ዛሬ ሊጠኑ ነው አለ። በሽ እንገናኛለን ቀረቡ አማ እኮ እንገናኛለን አንተ እኔን የምታጠና እኔ ተጠኝተ አንተ ጥንሰከው እንተያያለ ማታ እዚህ ላይ ጉባኤው ሲካሄድ የብራው መና የናንተ አባት አንተ ሰው አጥቶ ዘይ እረስቷል ብቻ ሉቃስ ምዕራፍ 24 ቁጥር 45 ይመስለኛል አንድ ቢል ካላለ ምን መጻሕፍትን ያውቁ ዘንድ አይምሯቸውን ከፈተላቸው የሚለው ሰው አጥቶ ከዚህ ነው ካደረኩት ወጀምራ ሰውን ለማጣው በረፉ ነው አንቀምቀናት ወልተናል
ወጥተናል የተተከለ ይላል አቶ ብርሃኑ ብርሃን ያርገውታ ሆነ እግዚአብሔር አለ። ስለደረሰብኝ ነው በህይወቴም በመንፈስም እግዚአብሔር ገልጾልኛል በህይወቴም ደርሶብኛል። የማስተምራቸው ሰው ፍጹም እኮ ዘብዛባ የነበረው የሞተ ውሻ የነበረው ለሚያይ ለሚመለከት ዘብዛባ ማስተር የተሳነው ሰውዬ ከኔ ሲጠጋ እንዶ አንድ የሆነ እኩል ብሎ ብዳግሎ ተሰቆል። ለምን ይነካኛል አለ ይነካኛል ያማኛል እኩል ስለሆነ ያማኛል በፊደልም ቢሆን ይተነኩላል በጎሊና ይርቀዋል እየሸሸው ሲል እየሸሸው መጀመሪያ ያተሩና ያተራውና ያመሩ ሰይጣን ያረባታል። መጀመሪያ ሲነካ ባህሌት ያረማመዳቸው ብለሽ ነው ላገብተሻል አሁን እዚህ ውስጥ አይደለም ይሰው ያረማመዳቸው አይባልም ዝም ነው እሺ። እንደፈለግ ልወላገድ ስወድቅ አልሽ እስካሁን ወደቁ ስለስ ምን አገባሽ አንቺ እንደፈለግ መሬቱ ነቻለ መሬቱ ነቻለ አላየን ማረማመድ የሚሏሉ ይህ ቀጠር አቀቱ ላይ መስላቸው ጥቂቱ ኃጢአት ከታላቅ ኃጢአት ታደርሳችኋለሁ ማለት ነው። ገብቷል? አዎ። እንደዋዛ የምትናገሩት ነገር የማይደፈረው በመቅሰፍ እስከ ነፍስ መግደል እስከ ደንበር ማፍረስ እስከ ህግ መተላለፍ ያደርሳችኋል። እዚያ ሁሉ አርፎ ቁጭ ህግን እንደ ከሳሽ የሌለው ድህነትን ማሸንፍ ይቻላል። ከሳሽ የሌለው ብልቅስ የሚያሸልምህልን ነገር ድህነት ጋር ውጭ ያለ ድህነት ጋር አድርገው ይሄ ያሸልምሃል፣ ያስገብርሃል፣ ይሄ ሰላም እንጀራ ይሆናል። በዚህ የሚጣጣ ካለ ግን የለም እንደፈለገ የፈለገውን ያህል ይታል ድህነቱን አሸነፍክ ብሎ እንጂ የማይደፈርና ብዙ ሰዎች ሳያቸው በጣም ስራ ይገርመኛል። እኩ እያረጋቸው አንድያቸውን አረመን ያረጋቸው ለፍች አስተምሬ በክሬ በራሴ ላይ ይነሳል ገልብጠው ሊጥሉ። ይህ ደግሞ ይሁዳም ነው። ይሁዳውን ከጌታ ጋር ሶስት ዓመት ከሶስት ወር ተምሯል አይደለም። ሌሎች ሐዋርያት ተምረው ተመክረው ድነዋል አድነዋል ዓለምን ሁሉ ጥሩ አስተምረዋል አይደለም። ይሁዳ ግን ከጌታ በተማረው ትምህርት ስላልተጠቀመ ጌታን አሳልፎ ሽጦታል ማለት እንደረልቀስ በትርጓሜ በዚህ በመጽሐፍ ቅዱስ ማቴዎስ ምዕራፍ 26 ቁጥር 15 አሁን እስካሁን ድረስ እንደ ተረትና ምሳሌ ነበር ስነግራቸው የነበረ አይደለም። አሁን በመጽሐፍ አሰርኩት። ይሁዳም ከጌታ ጋር ሲማር ነበረ። መጀመሪያ እናቱን ስላገባ መጀመሪያ አባቱን ስለገደለ ያጣቱ ያ ሰይጣን ያደገበት ሲሉ ጌታን እስከ መሸጣ ደርሷል። አሁን እናቱ ረግማ የሰደደችው አባቱ ረግሞ የሰደደ ካህናት አዝመው የሰደዱት ሽማግሌ አዝመው የሰደደ ወደ እኔ ይመጣል አይደለም። ንስሐ በመግባት ፈንታ በመመረቅ ፈንታ እንደገና እኔን እምነት ኮደሙ የበለጠ መገን ወድቅበታል ማለት ነው። ደግሞ ልመልስልህ እናቱ የመረቀችው ልጄ ሆይ ብሩኮኝ ብሩኮኝ የገባላችሁስ ደግሞ ቄስ የባረከሽ እግዚአብሔር ይባርክሽ ልጄ፣ ሽማግሌው አልፈሽ ስተጅ እግዚአብሔር ይባርክሽ ያላችሁ ደግሞ መንደሩ ሰፈሩ አካባቢው የመረቃችሁ ደግሞ ወደ አባ ዮሐንስ ስትሄዱ የወንቅ እሸት ቅዱስ ገብርኤል የበለጠ በረከት ያደራችኋል።
ጆርካ